ቼልሲ ሀኪም ዚየችን በቋሚነት ለጋላት ሰራ ያሳልፎ መስጠቱ ተረጋግጧል። እንግዲህ ሀኪም ዚየች በተለይ ደግሞ በቼልሲ በነበረው እንቅስቃሴ መልካም የሚባል ጊዜያቶችን ያሳለፈ ተጫዋች ነው። የአውሮፓ ሻምፒየንስ ሊግን ጨምሮ በተለይ በርከት ያሉ ክብሮችን ማሳካት የቻለ ተጫዋች ነው። የክለቦች የዓለም ዋንጫን ጨምሮ ማለት ነው። በተለይ ደግሞ ከአያክስ በፈረመበት ጊዜ መልካም የሚባል እንቅስቃሴ ነበረው ሀኪም ዚየች። በጊዜ ሂደት ግን የአሰልጣኞች ለውጥ ያለውንም አቅም ተደጋጋሚና ተከታታይ በሆነ መልኩ እንዳያሳይ እንዳደረገው መመልከት ይቻላል። የተጠናቀቀውን የውድድር ዘመን በጋላት ሰራይ ቤት ነበር እያሳለፈው ማለት ነው። በአውሮፓ ሻምፒየንስ ሊግ ላይም እንዲሁ በተለይ በምድብ ጨዋታዎች አልፈው ጋላታሳራዮች እስኪሰናበቱ ድረስ ማለት ነው ከአውሮፓ ሻምፒየንስ ሊግ የነበረው ሚና ከፍተኛ ነው። ከዛ በተጨማሪም የቱርክ ሱፐር ሊግንም እንዲያሳኩ ጋላታሳራዮች ማለት ነው ይሄ እሱ ወይም ደግሞ ሀኪም ዚየች እና እንዲሁም ደግሞ የማውሪዮ ኢካርዲ ሚና ከፍተኛ እንደነበር ይታወቃል በአጥቂ መስመር ላይ ማለት ነው። ከዛ አንጻር በተለይ ደግሞ ጋላታሳራዮች ይህንን ተጫዋች በውሰት ሲያስፈርሙ የነበረውን የባይ ኦፕሽን ወይም ደግሞ ተጫዋቹን በቋሚነት የመግዛት የተካተተበትን ውል ወይም ደግሞ ትሪገር አድርገዋል ወይም ደግሞ ይፋ አድርገዋል ወይም መጠቀም ፈልገዋል ማለት ነው። ከዛ አንጻር ሀኪም ዚየች በቋሚነት የጋላታሳራይ ተጫዋች የሚሆንበት እድል አለ ማለት ነው። ያ ሆነ ግን በተለይ ተጫዋቹ በውሰት በነበረበት ሰዓት ላይ የደሞዙም አከፋፈሉም ሂደትም በተለይ ጋላታሳራይ የተወሰነውን ይከፍላል፣ ቼልሲ ደግሞ የተወሰነውን ሲከፍል ቆይታል። አሁን ግን በቋሚነት የጋላታሳራይ ተጫዋች መሆኑን ተከትሎ ቼልሲ ምንም ለዚህ ተጫዋች የሚያወጣው ገንዘብ አይኖርም እና ይሄ ተጫዋች በአመት ወደ 3.5 ሚሊዮን ዩሮ ነበር የሚያስገባው፣ አሁን ወደ 2.8 ሚሊዮን ዩሮ ገደማ ዝቅ የሚልበት ሂደት ይኖራል ማለት ነው። ያም ቢሆን ይህ ግን ሀኪም ዚየች በተለይ ደግሞ በነበረው እንቅስቃሴ የሚታወቅ ጉዳይ ነው። ተጫዋቹ አቅም ያለው ተጫዋች ነው፣ ግን በቼልሲ ቤት ያለውን አቅም አውጥቶ እንዳያሳይ ተደጋጋሚ በሆነ መልኩ እድሎችን በሮችን እየተከፈቱለት አይደለም። ከዛ በተጨማሪ ቼልሲን በዝውውር መስኮት ላይ በሱ ቦታ ላይ በርከት ያሉ ተጫዋቾች እንደነበሩት ይታወቃል። እሱ ካቀናም በኋላ ብዙም ሀኪም ዚየችን የሚያስነፍቅ አይነት እንቅስቃሴ በቦታው ላይ ነበር ሊባል አይችልም። ከዛ አንጻር ተጫዋቹ አሁን ባለው ወቅት ሁኔታ በቋሚነት የጋላታሳራይ ተጫዋች ስለመሆኑ ተረጋግጧል ማለት ነው። በነገራችን ላይ ሀኪም ዚየች ብቻም አይደለም እንደነ ካርኔ ቹኳሜንካን ጨምሮ እንደነ ሮሜሉ ሉካኩ በርከት ያሉ ወደ አምስት ወደ ስድስት የሚሆኑ ተጫዋቾችን አሁን ባለው ወቅት ሁኔታ ቼልሲዎች ለማሰናበት ነው ጥረት እያደረጉ የሚገኙት። ሉካኩም ቢሆን የውሰት ውሉን ልክ እንደ ሀኪም ዚየች ሁሉ በቋሚነት እዛው ሮማ የሚቀርበት መንገድ እያመቻቹ ይገኛሉ በተቻለ መጠን ማለት ነው። ካርኔ ቹኳሜንካንም እንዲሁ በተለይ በውሰት ወደ ሌሎች ክለቦች እንዲሸኝ ለመሸኘት ከፍተኛ ጥረት እያደረጉ እንደሚገኙ ነው መረጃዎች የሚጠቁሙት ማለት ነው። ከዚህ ጎን ለጎን ካርል ዲውስብሪ ሆልን የሌስተር ሲቲን የአማካይ መስመር ተጫዋች ለማስፈረም ይፋዊ ጥያቄ ማቅረባቸው ተገልጿል። ይሄ ተጫዋች ስሙ ከብራይተን ጋር እየተያዘ ነበር። በተለይ ደግሞ ሌስተር ሲቲ ካቻምና በወረደበት ጊዜ ማለት ነው በግላቸው በጣም ጥሩ እንቅስቃሴ ሲያደርጉ ከነበሩ ተጫዋቾች መካከል ዩሪ ቲሊማንስ ብለን ልንጠቅስ እንችላለን። ካርል ዲውስብሪ ሆል እንደነ ጄምስ ማዲሰን አይነት ተጫዋቾች፣ ሃርቪ ባርንስ ይጠቀሳሉ። በግል እንቅስቃሴያቸው መልካም የነበሩ ተጫዋቾች ነበሩና አሁን ይህ ተጫዋች በተለይ ደግሞ በኤንዞ ማሬስካ ስር ማለት ነው ሌስተር ሲቲ ወርዶ ሲመለስም የተጫዋች ሚና ከፍተኛ ነበር። አሁን ታዲያ ኤንዞ ማሬስካ በሌስተር ሲቲ ቤት የሚያውቁትን ይህንን የአማካይ መስመር ተጫዋች ቼልሲ ቤት ይዘውት መምጣት ፈልገዋል። ይፋዊ ጥያቄም ለሌስተር ሲቲ ስለማቅረባቸው ነው እየተገለጸ የሚገኘው። ተጫዋቹም ቢሆን ይህንን ዝውውር ፈልጎታል ተብሏል። ያው በተለይ ደግሞ ሌስተር ሲቲዎች የኤፍኤፍፒ ቅጣት ሰለባ እንደነበሩ የሚታወቅ ጉዳይ ነው። አሁንም ቢሆን ተጫዋቾችን ቢሸጡ ይመከራል፣ በተለይ ከዚህ ከፋይናንሻል ፌር ፕሌይ ጋር በተያያዘ ማለት ነው። ከዛ አንጻር ተጫዋቹ ለመሸኘት ዝግጁ ናቸውም ተብሏል። በነገራችን ላይ ይህንን ተጫዋች ለማስፈረም የሚፈልገው ክለብ ብራይተን ኤንድ ሆቭ አልቢዮን ነበር በቅድሚያ ማለት ነው። ቢሆንም ግን እዚህ ዝውውር ውስጥ ሰርጎ ገብቶ ማለት ነው ቼልሲዎች ይህንን ተጫዋች ለማስፈረም ከፍተኛ በሆነ መልኩ እንቅስቃሴ እያደረጉ እንደሚገኙ ተገልጿል። ሌስተር ሲቲዎች ቢያንስ አንድ ተጫዋች በምላሹ ይፈልጋሉ። ምናልባት ተጫዋችና ገንዘብ ሊበረከት የሚችልበት ሂደት ሊኖር ይችላል ተብሏል። በተለይ ደግሞ ብራይተኖች ከሌስተር ሲቲ ጋር በያኩብ ሞደር ለመለወጥና 25 ሚሊዮን ፓውንድ ለመክፈል ነበር የተስማሙት። ይህ ዝውውር ሊከናወን ነው ሲባል ነው ቼልሲ ሰርጎ ገብቶ ተጫዋቹ እንደሚፈልገው የተገለጸው። ስለዚህ ሴዛር ካሴዲ የጣሊያናዊ ወጣት የአማካኝ መስመር ተጫዋች ወይም ደግሞ ዴቪድ ዳትሮፎፋና በአጥቂ መስመር ላይ ማለት ነው ወደ ሌስተር ሲቲ እንዲያቀኑ ሊደረግ ይችላል እየተባለ ይገኛል። እንግዲህ በንግግሮች አሉ። ካርል ዲውስብሪ ሆል ግን በሌስተር ሲቲ ቤት የመቆየት እድሉ ጠባብ ስለመሆኑ ነው መረጃዎች እየጠቆሙ የሚገኙት ማለት ነው። ከዛ ውጪ ከአርሰናል ጋር በተያያዘ የክረምቱ የመጀመሪያ ፈራሚያቸው እንዲሁም ደግሞ ከክለቡ በውሰትም ሆነ በቋሚነት ከክለቡ ጋር የሚለያየው ተጫዋች ይፋ ሆኗል። ያው ስፔናዊ ግብ ጠባቂ ዴቪድ ራያ ነው። ባሳለፍነው ጥር ወር ላይ መድፈኞቹን በውሰት እንደተቀላቀለ ይታወቃል። ከዛ በኋላ መርቄ እንቅስቃሴን ያሳየ ግብ ጠባቂ ነው። ታዲያ ይህንን ተከትሎ አሮን ራምስዴል ወደ ሌላ ክለብ ለማቅናት መወሰኑን የሚጠቁሙ መረጃዎች በስፋት ሲጋሩ ቆይተዋል። አሁንም ተጫዋቹ ከአውሮፓ ዋንጫ ፍጻሜ ማግስት ክለቡን የሚለቅበት መንገድ በተለይ ደግሞ ማንሰሱ አይቀርም እየተባለ ይገኛል። ይህ በእንዲህ እንዳለ የኤስፓኞሉን ግብ ጠባቂ ዮሃን ጋርሺያን አርሰናሎች በተለይን ተጫዋች ለማስፈረም ከጫፍ ስለመድረሳቸው
ናቸው። መቀመጫቸውም ስፔን የሆኑ መረጃዎች በስፋት ጠቁመዋል። 23 ዓመት ላይ ነው የሚገኘው የስፔናዊ ግብ ጠባቂ። ኢስፓኞል በተለይ ከላሊጋ ስማርት ባንክ ወደ ሀገሪቱ ትልቅ እርከን ወይም ደግሞ ወደ ስፔን ላሊጋ እንዲያድጉ የራሱን ትልቅ ሚና ከተጫወቱ ግብ ጠባቂዎች መካከል አንዱ ነው፣ ወይም ደግሞ የራሳቸውን ትልቅ ሚና ከተወጡ ተጫዋቾች መካከል አንዱ ነው። ሎስ ብላንኮሶቹ ወይም ደግሞ ሪያል ማድሪዶችን በነገራችን ላይ ተጫዋቹን ለማስፈረም ጥረት አድርገው እንደነበር ሲነገር ቆይቷል። ያው በግብ ጠባቂ ቦታ ላይ በርከት ያለ አማራጮች አሏቸው። ከዛ አንጻር ነው ጉዳዩን ጠንከር ብሎ ያልገቡበት እንጂ በተጫዋቹ አመርቂ እንቅስቃሴ መማረካቸውን የሚጠቁሙ መረጃዎች ወጥተው እንደነበር አይዘነጋም። ቢሆንም ግን መድፈኞቹ ያው ተጫዋቹ ላይ በንቃት በመንቀሳቀስ ተጫዋቹ መዳረሻ የመሆን እድላቸው ሰፊ ስለመሆኑ ተጠቁሟል ማለት ነው። ቢሆንም ግን ያው ከዚህ ተጫዋች ቀድሞ የመጀመሪያ ፈራሚያቸው የሚሆነው ያው ስፔናዊ ግብ ጠባቂ ዴቪድ ራያ ነው። የዴቪድ ራያ ግን ጥሩ ተጠዋዋቂ ግብ ጠባቂ በመሆን ረገድ ላይ ይሄ የ23 ዓመት ስፔናዊ ትልቅ ሚና ይወጣል ተብሎ ይገመታል ማለት ነው። ያው ዴቪድ ራያ የውሰት ሁሉ ነው ወደ ቋሚነት ይቀይራል ተብሎ የሚገመተው። አርሰናል ደግሞ 27.5 ሚሊዮን ፓውንድ ለዚህ ተጫዋች የሚያወጣ ይሆናል ማለት ነው። እንግዲህ አርሰናል ራምስዴል ላይ ያው ችግር ኖሮባቸው አይደለም፣ ያው ለተሻለው ተጫዋች ቋሚ አሰላለፍ ውስጥ ነው የምናስገባው ሚል ነገር ሚኬል አርቴታ ተናግሮ እንደነበር የሚታወቅ ጉዳይ ነው። ግን ደግሞ እያንዳንዱ ጨዋታ ላይ ይሄ ስፔናዊ ወጥነት ባለው መልኩ መሰለፉ ራምስዴል ላይ ይበልጥ በተለይ ጫና አሳድሯል፣ ወይም ደግሞ ተጫዋቹ ወደ ሌላ ክለብ እንዲያቀና ሊያስገድደው የሚችል ጉዳይ ነው። አልፎ አልፎ እያፈራረቀም ቢሆን ራምስዴልን ቢያጫውት ሚኬል አርቴታ ምናልባት ተጫዋቹን በዛ ረገድ ክለቡ ለመልቀቅ ላይ ያስብ ይችል ነበር። ግን ወጥነት ባለው መልኩ ዴቪድ ራያ ነው የሚሰለፈው። ያ ደግሞ አሮን ራምስዴል ወደ ሌላ ክለብ ወይም ደግሞ ሌሎች ክለቦች እንዲያማትር ምክንያት ሆኗል ተብሏል። ይህ በእንዲህ እንዳለ ሲቪያ ያው አልበርት ሳምቢ ሎኮንጋን ደግሞ ለአንድ የውድድር ዘመን ለመዋስ ይፋይ ጥያቄ አቅርቧል ተብሏል። ተጫዋቹ ያው በ2021 ነበር ወደ 17 ሚሊዮን ፓውንድ ወጪ ተደርጎበት ኤምሬትስ የደረሰው ማለት ነው። ያው ተጫዋቹ በጠናቀቀ የውድድር ዘመን ለሮብ ኤድዋርድስ ቡድን ሉተን ታውን ቤት በውሰት ቆይታ አድርጎ እንደነበር እናስታውሳለን። በጣም አስደናቂ የግል ጊዜን ካሳለፉ ተጫዋቾች መካከል አንዱ ነው። በተለይ ደግሞ ከጉዳት ነጻ በሚሆንባቸው አጋጣሚዎች ከተፈጠሩ ተጫዋቹ እውነትም አቅም ያለውና ቪንሰንት ኮምፓኒ ስለ አልበርት ሳምቢ ሎኮንጋ የተናገረው ንግግር የሚያጠናክር እንቅስቃሴ ሜዳ ላይ የሚያሳይ ተጫዋች መሆኑን ተመልክተናል። የስፔኑ ጋዜጣ ፔናልቲ ያው ተጫዋቹ ሲቪያን በውሰት ለመቀላቀል በግሉ ተነጋግሮና ተስማምቶ ስለመጨረሱ ተናግረዋል። ሲቪዎችም ያው 2 ሚሊዮን ፓውንድ የመክፈል ሀሳብ ነው ያላቸው። ቢሆንም ግን አርሰናል ያው ማንዳቶሪ ፐርቼዝ ኦፕሽን ወይም ደግሞ ተጫዋቹን የውሰት ጊዜውን ሲያጠናቅቅ በሲቪያ ቤት በቋሚነት እንዲያገለግል የምትል ጽሁፍ አካቷል ተብሏል ውሉ ላይ ማለት ነው። ያንን ፕሮፖዛል ለመፈራረም ነው ፍላጎት ያላቸው። እንግዲህ በዚህ ጉዳይ ላይ የሲቪዎች ምላሽ ምን ይሆናል የሚለው ጉዳይ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ስፔናዊ ጋዜጠኛ ማክሲም ዴላ ክሩዝ ደግሞ ይህንን መረጃ ይበልጥ የሚያጠናክረው ግለሰብ ሆኖ ብቅ ብሏል። ታዲያ ይህ የሎኮንጋ ጉዳይ ላይ መሰረት ያደረገው የዝውውር መረጃ አርሰናል ደጋፊዎችን በተለይ ደግሞ ሀሳባቸው ለሁለት የከፈለ ይሆናል። አንዳንዶች በ2021 አርሰናል ለዚህ ተጫዋች የወጣውን ገንዘብ የሚተካ እንቅስቃሴ በቀጣይ ዓመት ያደርጋል፣ ፊትነሱ ላይ ሰርቶ ጉዳት የሚቋቋም አይነት ተጫዋች ሆኖ የሚመጣ ከሆነ በጉጉት እንመለከተዋለን ብለው ሲጠብቁ እንደነበር ይታወቃል። በተለይ ደግሞ አርሰናል እስከ መጨረሻው ከክለቡ የሚለያይበትን መንገድ መዘርጋቱ ደግሞ እንቆቅልሽ ሆኖባቸዋል። በተቃራኒው ደግሞ ሎኮንጋ እድሉን በሚገባ የተጠቀመ ተጫዋች አይደለም። ለትልቅ ክለብ የመጫወት ጫና ውስጥ የወደቀና ለአርሰናል ክለብ የሚመጥን አይነት እንቅስቃሴም በአማካኝ መስመር ላይ እያደረገ አይደለም። የቡድኑ ህብረ ሰረስር ማለት ነው አማካኝ መስመርና ጥሩ ክህሎት ባለው ተጫዋች መተካት አለበት የሚልም ደግሞ ሀሳብ የሚሰነዝሩ የአርሰናል ደጋፊዎች አሉ። ዞሮ ዞሮ ግን የአርሰናል እግር ኳስ ክለብ የሚሰናበት የመጀመሪያው ተጫዋች አልበርት ሳምቢ ሎኮንጋ የመሆን እድሉ ሰፊ ነው የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ከዛ ውጪ ቦሎኞች ሪካርዶ ካሊያፊዮሪን ለማቆየት እጅግ ሊከብዳቸው እንደሚችል ተናግረዋል። ስሙ ከተለያዩ ክለቦች ጋር እየተያዘ ይገኛል። አርሰናል በዋናነት ቼልሲ፣ እንዲሁም ደግሞ ሪያል ማድሪድ የዚህ ተጫዋች ፈላጊዎች ናቸው። ይሄ የአውሮፓ ዋንጫ ይዞት የመጣው መልካም ነገር ቢኖር ተጫዋቾች በተለይ ሀገራቸውን ወክለው ያላቸውን አቅም በሚገባ የሚያሳዩበት መድረክ መሆኑ ብቻም ሳይሆን ያንን እድል በሚገባ ከተጠቀሙና ጊዜው የዝውውር እንደመሆኑ መጠን በገበያው ላይ ያላቸውን ዋጋ ከፍ ማድረግ የሚችሉበት ጉዳይ ከመሆኑ ጋር በተያያዘ በተለይ መነጋገሪያ ከሆኑ ተጫዋቾች መካከል አንዱ ይህ ተጫዋች ሆኗል። የአዙሪዎች ወይም ደግሞ የጣሊያን ብሔራዊ ቡድን የመሀል ተከላካይ መስመር ተጫዋች ሪካርዶ ካሊያፊዮሪ በዋናነት ስሙ ይጠቀሳል ማለት ነው። በ2014 የብራዚል ዓለም ዋንጫ ላይ ቶኒ ክሮስ የነበረውን እንቅስቃሴ ተመልክተው ማድሪዶች እንደገዙት ይታወቃል። ሀሜስ ሮድሪጌዝም ተመሳሳይ በሆነ መልኩ ወደ ማድሪድ ሲያቀና የዓለም ዋንጫ እንቅስቃሴ ሆነውና ሜጀር ቶርናመንቶች ወይም ደግሞ ትልቅ ጨዋታዎች ወይም ትልቅ ውድድሮች ላይ ፐርፎርም የሚያደርጉና አመርቂ እንቅስቃሴን የሚያሳዩ ተጫዋቾች ወደ ትልቅ ክለብ የሚያመሩበት እድል ትልቅ ነው የሚሆነው ገበያው ላይ የሚኖራቸውን ዋጋ ስለሚሰቅሉ ማለት ነውና ካሊያፊዮሪም የአውሮፓ ዋንጫውን በሚገባ የተጠቀመ ተጫዋች ስለመሆኑ የተገለጸ ይገኛል። 22 ዓመቱ ላይ ነው የሚገኘው ይሄ ጣሊያናዊ ለቦሎኛ እየተጫወተ ይገኛል። ሜትር ከ76 ይረዝማል። ሪካርዶ ካሊያፊዮሪ ያው በጠናቀቀው የውድድር ዘመን ለቦሎኛ ባደረጋቸው 30 ጨዋታዎች 2 ጎል ሲያስቆጠር 11 ጊዜ መረቡን ሳይ
ያስደፍረው ተከላካይ መስመር ተጫዋች ነው። ለቲያጎ ሞቶ ቡድን በተጠናቀቀው የውድድር ዘመን የአውሮፓ ሻምፒየንስ ሊግ ቦታን ይዞ እንዲያጠናቅቁ በአጥቂ መስመር ላይ በተለይ ደግሞ የነ ጆሹዋ ዚርክዚ ሚና ከፍተኛ ቢሆንም ቡድኑ ደግሞ ጎል እንዳያስተናግድና አስተማማኝ የኋላ ደጀን እንዲኖረው በሚደረገው ጥረት ላይ የሪካርዶ ካላፊዮሪ የነበረው ሚና አይተካ ሊባል የሚችል ነው ብለን ልንወስደው እንችላለን ማለት ነው። በተለይ ደግሞ ቦሎኛ የአውሮፓ ሻምፒየንስ ሊግ ትኬትን ሲቆርጥ በመከላከሉ ረገድ ላይ የነበረው ሚና ከፍተኛ ነው። የተጫዋች ብዙ ጎሎችን ክለቡ እንዳያስተናግድ፣ ከዛ በተጨማሪ በመከላከሉ ረገድም በተለይ ቡድኑ ይበልጥ የተከላካይ መስመሩ የተረጋጋ እንዲሆን በማድረግ ሂደት ላይ የካላፊዮሪ ሚና ከፍተኛ ነበር። በአሰልጣኝ ሉቺያኖ ስፓሌቲም ጥሪ ቀርቦለት ብሔራዊ ቡድኑ ተቀላቅሎ ይገኛል። አሁን ባለው ወቅት ሁኔታ በአውሮፓ ዋንጫ የተደረጉ ሶስቱንም የምድብ ጨዋታዎች ላይ ተሰልፈው ተጫውቷል። በተለይ የምድብ ሶስት ጨዋታቸው ላይ ክሮሽያን 1-0 በሆነ ውጤት እየተመሩ በነበረበት ሰዓት ላይ ቡድኑ ሽንፈት እንዳያስተናግድ በተለይ ተጫዋቾችን ቀንሶ ጎሏን ላስቆጠረው ዛካኚ ኳሷን በተለይ አመቻችቶ ያቀበለበት መንገድ እውነትም ተጫዋቹ በዝውውር መስኮቱ ላይ በርካታ ክለቦች አይን ውስጥ እንዲገባ ያደረገውም ጉዳይ እንደሆነ መመልከት ይቻላል። በተለይ ደግሞ ዛሬ በሚጀመረው የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች ወሳኝ ምዕራፍ ነው የሚገኘው የአውሮፓ ዋንጫ። በነገራችን ላይ ዛሬ ጣሊያን ከስዊዘርላንድ ጋር ጨዋታቸውን መሸት አንድ ሰዓት ሲል በኦሎምፒያ ስቴዲዮን ጨዋታቸውን የሚያከናውኑ ይሆናል። ታዲያ ካላፊዮሪ በምድብ ጨዋታዎች ላይ ከአልቤኒያና ከክሮኤሽያ ጋር ባደረጉት ጨዋታ ላይ ማለት ነው በተመለከተው ቢጫ ካርድ ምክንያት የዛሬው ተጠባቂ ጨዋታ የሚያልፈው ይሆናል። ቢሆንም ግን ተጫዋቹ ላይ ፍላጎት ያላቸው ክለቦች ስለመበራከታቸውና ተጫዋቹን ለማቆየት ቦሎኞች ሊቸገሩና ሊፈተኑ እንደሚችሉ በይፋ ተናግረዋል። ያው ተጫዋቹ ሜዳ ላይ ከሚያሳዩ አቋም በተጨማሪ ያለው ስብዕና፣ በተለይ ደግሞ የድሮ የጣሊያን ተከላካዮችን ኦራ ወይም ደግሞ ሀሳብ በውስጡ ያሳደረ የሚመስል ተጫዋች ነው። ከሰቁርቁርጡ እስከ አለባበስ የነ ማልዲኒ ጊዜ ሊያስታውስ የሚችል አይነት ባህሪ ወይም ደግሞ ዘይብ የሚያራምድ አይነት ተጫዋች ነው። ልክ የፓልሜራሱ የአጥቂ መስመር ተጫዋች ኤንድሪክ እነ ኤድሰን አራንቴስ፣ ዶና ሲሜንቶ፣ ፔሌ ጊዜ በነበረው የብራዚል ኮከቦችን ማይረሳ አይነት ማንነት ያለው ተጫዋች መሆኑን በሚያደርጋቸው ልብሶችና በመሰል ጉዳዮች እንደሚያሳየው ሁሉ ካላፊዮሪም ትክክለኛ ጣሊያናዊ ሊባል የሚያስችለውን ድባብ ይዞ የሚገኝ አይነት ተጫዋች ነው እና ጁቬንቱስ በዋናነት ተጫዋቹን የሚፈልገው ክለብ ነው። አሰልጣኝ ቲያጎ ሞታ በቦሎኛ ቤት የሚያውቁትን ተጫዋች መልሰው የማስፈረም ከፍተኛ ፍላጎት አላቸው። ተጫዋቹም ቢሆን ዝውውሩን ይፈልጓል፣ ግን ሁለቱ ክለቦች ከስምምነት ላይ እስካሁን አልደረሱም ተብሏል። ይህ በእንዲህ እንዳለ ግን ከፕሪሚየር ሊግ ክለቦችም ማለትም አርሰናልና ቼልሲ በዋናነት የተጫዋቹ ፈላጊዎች ናቸው ተብሏል። እስካሁን ድረስ ግን ይፋዊ ጥያቄ አለማቅረባቸውን የተገለጸ የሚገኘው ጋዜጣ ዴሎ ስፖርት ደግሞ ካላፊዮሪን ለማስፈረም ኃያሉ ክለብ ሪያል ማድሪድም ፍላጎት አለው ሲል ዘግቧል። እንግዲህ አርሰናል በግሉን ከተመለከትን በግራ እግሩ የሚጫወት የማል ተከላካይ ስፍራ ተጫዋች እያሰሰ ይገኛል። እንደሚታወቀው ጋብርኤል ማጋሌሽ ነው በዚህ ቦታ ላይ በብቸኝነት ያለው ማለት ነው። የተጫዋች ጉዳት ቢያስተናግድ ህመም ቢያጋጥመው እዚህ ቦታ ላይ ሊተኩት የሚችሉት አይነት ተጫዋች የለም። ቤን ዋይት ለምሳሌ፣ ዊሊያም ሳሊባ ቢጎዳ በማል ተከላካይ ቦታ ላይ ብራይሰን ቤትም ሲጫወት ስለነበር እዛ ቦታ ላይ መጫወት ግዴታ ሊወድቅበት ወይም ደግሞ ሊጫወት ይችል ይሆናል ማለት ነው። ያ ካልሆነ ግን በተለይ በጋብርኤል ማጋሌሽ ቦታ ላይ ግን ትልቅ ክፍተት ሊነሳባቸው እንደሚችል የሚታወቅም የሚገመትም ጉዳይ ነው። ከዛ አንጻር ተጫዋቹ ላይ ፍላጎት አሳይቷል ተብሏል። በነገራችን ላይ 70 ሚሊዮን ፓውንድ የሚገመተውን ኦስማን ዲዮማንዴ ላይ ፍላጎታቸውን ያቀዘቀዙ ይመስላል መድፈኞቹ። ምናልባትም ካላፊዮሪን ለማስፈረም በማሰብም ሊሆን ይችላል እየተባለ ይገኛል። ተጫዋቹ ከአውሮፓ ዋንጫው በኋላ ወዴት ለማቅናት ይወስናል የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ጋላታሳራይ በዩናይትድ ቤት ቦታ እንደሌለውና ክለብ እንዲፈልግ የተነገረውን አሮማን ቢሳካን ለማስፈረም ይፋዊ ጥያቄ ለዩናይትዶች አቅርቧል ተብሏል። የኮንጎ የዘር ግንድ ያለው የ6 ዓመቱ የቀይ መስመር ተመላላሽ የተከላካይ ስፍራ ተጫዋች አሮማን ቢሳካ በተለይ ክሪስታል ፓላስ ለቆ ያው ዩናይትድን ከተቀላቀለበት ጊዜ አንስቶ በመከላከሉ ረገድ ወደር የለሽና ምናልባትም በክለቡ ደረጃ አይተኬ ሊባል የሚችል አይነት በተለይ ይሄ የዋን ቪ ዋን ወይም ደግሞ የክንፍ አጥቂ መስመር ተጫዋቾች ጋር አንድ ለአንድ ሲገናኝ በጣም ውጤታማና ስኬታማ ታክሎችን በመውረድ ኳስ በማስጣል ምናልባትም በሊጉ ቀዳሚ ስፍራ ላይ ከሚቀመጡ ተጫዋቾች መካከል አንዱ ነው አሮማን ቢሳካ። በዚህ ጉዳይ ጥያቄ አይነሳበትም። ኦፌንሲቭሊ ግን ወይም ደግሞ በማጥቃት እንቅስቃሴ ላይ ግን ትልቅ ድክመት ይታይበታል። ኢንቨርትድም ሆነ ኦቨርላፕ በማድረግ የማጥቃት እንቅስቃሴውን ሲያሳልጥም ሆነ ሲያግዝ በጣም ደካማ ነው ተጫዋች። ዩናይትድ ደግሞ መከላከሉንም ማጥቃቱንም ሚዛን የሚጠብቅላቸው አይነት ተጫዋች ነው በዚህ ቦታ ላይ እንዲኖር የሚፈልጉት። ከዛ አንጻር ለቢሳካ በተለይ ደግሞ ኮንትራቱ እንደሚያድሱለትና መውጫውን በር እንዳመላከቱት ማየት ይቻላል። ምክንያቱም የዩናይትድ አመራሮች ባሳለፍነው የካቲት ወር ጀምሮ ተጫዋቹ ውሉ እንዲያድስ የሚደረገው ንግግር ይቋረጥ ብለው ቀጭን ትእዛዝ አስተላልፈዋል። ይሄ ማለት ቢሳካ እስከ ቀጣይ ዓመት ብቻ ነው በዩናይትድ መቆየት የሚችለው ማለት ነው። ያ ካልሆነ ደግሞ ምናልባትም የውድድር ዘመኑን በአጠቃላይ ከክለቡ ማይወጣ ከሆነ በዚህ ክረምት ላይ ምናልባት ቀጣይ ዓመት ቆይቶ ክለቡን በነጻ መልቀቅ የሚችልበት እድል ሊኖር ይችላል። ያ ደግሞ ክለቡ የሚፈልገው ጉዳይ አይደለም። ከዛ አንጻር ቢሳካ በዚህ ክረምት የዝውውር መስኮት ላይ ከክለቡ ጋር የሚለያይበት እድል ሊኖር ይችላል ተብሏል። ከዚህ ጎን ለጎን የኤድሰን አልቫሬዝ ስሙ ከማንቸስተር ዩናይትድ ጋር
ጋር ሲያዝ የቆየ ተጫዋች እንደነበር ይታወቃል። በአማካይ መስመር ላይ በዚህ ጉዳይ ላይ ተጫዋቹም ተጠይቆ ያውን ትክረቴ የኮፓ አሜሪካኖ ሲል እንደነበር የሚታወቅ ጉዳይ ነው። ትልቅ ውድድር ነው። ሀገሬ ሜክሲኮ በዚህ ውድድር ላይ ዋንጫ እንድታሳካ ነው የምፈልገው፣ ጥረትም የማደርገው፣ ሌሎች ጉዳዮች ብዙም አያሳስቡኝም ሲል ከመናገሩ ማለት ነው ወይም ደግሞ ከተናገረ ከቀናቶች በኋላ ሀገሩን በአበልነት እየመራ ከጃማይካ ጋር ባደረገው ጨዋታ ላይ ባስተናገደው ጉዳት ከኮፓ አሜሪካ ውጪ ስለመሆኑ ተገልጿል። ኤድሰን አልቫሬዝ ማለት ነው። እንደሚታወቀው ይህ ተጫዋች በአማካይ መስመር ላይ ማለት ነው ከአሰልጣኝ ኤሪክ ቴን ሃግ በአያክስ ቤት ለሶስት ዓመት ቆይተዋል። በዛ ሰዓት ላይ ሁለት የኤርዲቪዚዬ ሻምፒዮን መሆን መቻላቸው የሚታወቅ ጉዳይ ነው። በድጋሚ ከዚህ ተጫዋች ጋር ለመጣመር አሰልጣኝ ኤሪክ ቴን ሃግ ሀሳብ እንዳለው ሲገለጽ የቆየ ጉዳይ እንደነበር የሚታወስ ነው። በዚህ ጉዳይ ላይ ተጫዋቹ ትኩረቱ ኮፓ አሜሪካ ላይ በመሆኑን በመጥቀስ ማለት ነው የተቆጠበበት ሂደት አለ። እንደሚታወቀው ዩናይትዶች በአማካይ መስመር ላይ ቡድናቸውን ለማደስ ከፍተኛ ጥረት እያደርጉ ይገኛሉ። ኤድሰን አልቫሬዝ ላይ ደግሞ ፍላጎት አላቸው የሚሉ መረጃዎች ሲጋሩ ቆይተዋል። በዚህ ሳምንት በአጠቃላይ ማለት ነው ከዚህ ጋር በተያያዘ ነው ሜክሲኮ አማካኝ አልቫሬዝ ምላሹን የተሰጠው። ምላሹን ከመስጠቱ ደግሞ ረዘም ላለ ጊዜ ከጉዳት ወይም ደግሞ ከእግር ኳስ የሚያርቀውን ጉዳት ማስተናገዱ እየተገለጸ ይገኛል ማለት ነው። ከአሮማን ቢሳካ ጋር በተያያዘ ግን ለተጫዋቹ የሚቀርብላቸውን ገንዘብ ከግምት ውስጥ ይከታሉ ተብሏል። ጋላታሳራይ ጥሩ ገንዘብ ወይም ደግሞ እስከ 25 ሚሊዮን ፓውንድ ለአሮማን ቢሳካ ማቅረብ የሚችሉ ከሆነ ተጫዋቹን መውሰድ ይችላሉ። እንደሚታወቀው ሳሻ ቦይን ወደ ባየር ሙኒክ ከላኩ ወይም ደግሞ ከሸጡ በኋላ ይህንን ቦታ እንዳልተኩት ይታወቃል። እንደነ አሮማን ቢሳካ አይነት ተጫዋቾች ደግሞ ይበልጥ ያላቸው አቅም በጋላታሳራይ ቤት እንዲመጣ ከፍተኛ ፍላጎት አላቸው። የቱርክ ሱፐር ሊግ ያሳካ ክለብ ከመሆኑ ጋር በተያያዘ በቀጣይ ዓመት ስብስቡንም ይበልጥ አጠናክሮ መቅረብ ይፈልጋል ይህ የቱርክ ክለብ። ከዛ አንጻር ይህንን ተጫዋች ለማስፈረም የሚኖራቸው እንቅስቃሴና የሚያደርጉት ጥረት ጎን ለጎን የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማኑኤል ኡጋርቴን ለማስፈረም የሚደረገው ፉክክር ላይ አርሰናል በይፋ ተቀላቅሏል ሲል ጊቭሚ ስፖርት ዘግቧል። ያው የ23 ዓመት ላይ ነው የሚገኘው ይህ ዩራጋዊ የአማካይ መስመር ተጫዋች። ይህንን ተጫዋች ለማስፈረም መጀመሪያ ጥያቄ የሚያቀርበው ማንቸስተር ዩናይትድ እንደሆነ ይታወቃል። ያቀረቡት የመጀመሪያ ዙር ጥያቄ ግን ውድቅ ነው። ምን ያክል ገንዘብ አቅርቧል የሚለው ዝርዝር ጉዳዮች ይፋ ባይደረጉም ጥያቄያቸው ግን ውድቅ እንደነበር ነው መረጃዎች የጠቆሙት ማለት ነው። ከዛ በኋላ በተለይ ደግሞ ምናልባት ተጫዋቹን ለማስፈረም ያቀረቡት ገንዘብ ግን አናሳ ከመሆኑ ጋር በተያያዘ ሊሆን እንደሚችል ሲገመት ቆይቷል። የፈረንሳይ ኃያል ክለብ ይህንን ዩራጋዊ የአማካይ መስመር ተጫዋች ከስፖርቲንግ ሊዝበን ሲገዙት ያወጡበትን ሂሳብ ማለትም ወደ 60 ሚሊዮን ፓውንድ ገደማ እንደሚፈልጉ አትሊስት አቅራቢያ ከ50 ጀምሮ ነገሮችን ለመደራደርና ለመነጋገር ዝግጁ ስለመሆናቸው እየተገለጸ ይገኛል። የፈረንሳይ ኃያል ክለብ ፓሪስ ሴን ጀርሜን ቤት በተለይ ዘንድሮ ተጫዋቹን በተደጋጋሚ ለመሰለፍ ሲቸገር ተመልክተኗል። ማኑኤል ኡጋርቴ በአሰልጣኝ ሉዊስ ኤንሪኬ ስር በተደጋጋሚ የመሰለፍ እድልን አላገኘም። ከክለቡ ገለል ወይም ራቅ ቢልም ተጫዋቹን ባለው ወቅት ሁኔታ የሚጠላ አይነት አይደለም። ክለቡ ግን ያው ተጫዋቹ ቢያንስ እስከ 50 ሚሊዮን ፓውንድ እንደሚጠብቁ ተገልጿል። በተለይ ተጫዋቹን ለመሸኘት ማለት ነው። ዩናይትዶች ተጫዋቹን ለማስፈረም በድጋሚ ጥረት ያደርጋሉ ወይ የሚለው ጉዳይ በሚጠበቅበት በዚህ ሰዓት ላይ አርሰናልና ሊቨርፑል ደግሞ ፉክክሩን ስለመቀላቀላቸው ተገልጿል። 23 ዓመት ላይ ነው የሚገኘው። በዜግነት ዩራጋዊ ነው። ሰርቶ የሚበሉ የሚል ቅጥያ ስም ከተሰጣቸውና ከኳስ ውጪ በጣም ወርክሬታቸው በጣም ከፍተኛ ከሆኑ ተጫዋቾች መካከል አንዱ ነው ማኑኤል ኡጋርቴ። ገና 23 ዓመት ላይ መገኘቱ ደግሞ የእግር ኳስ ስኬቱን ጥግ ገና ያልነካ ያደርጓል። ያ ደግሞ ይበልጥ በበርካታ ክለቦች እንዲፈለግ ምክንያት ያደርጓል። አርሰናል በተደጋጋሚ ብሩኖ ጊሜሬሽ እንዲሁም ደግሞ ማርቲን ዙብሜንዲ ላይ ፍላጎት እንደነበራቸው ይታወሳል። ስማቸውም ከነዚህ ተጫዋቾች ጋር ሲያያዝ እንደነበር የሚታወቅ ጉዳይ ነው። ብሩኖ ጊሜሬሽ ዋጋው የሚቀመስ አይመስልም። ዙብሜንዲ ደግሞ በሶሲዳድ በጣም ተመችቶኛል፣ አዲስ ፈተና መጋፈጥ አልፈልግም የሚል አይነት ተጫዋች ነው። ከዛ አንጻር እድሜና ዋጋን ከግምት ውስጥ በመክተት ማኑኤል ኡጋርቴን በተለይ ለማስፈረም አርሰናል በይፋ ፉክክር ውስጥ እንዲገባ ምክንያት ያደረገው ጉዳይ እንደሆነ ተጠቅሷል። ፒኤስጂዎች ለተጫዋቹ ገንዘብ እንጂ በተለይ ለምን ነገር አይፈልጉም። አሰልጣኝ ሉዊስ ኤንሪኬ ላጮት መንገድ እንዲሁም ስልት ምቹ ነው ተብሎ ማይገመትና እድል እየተሰጠው ማይገኙ አይነት ተጫዋች ነው። አሁን ባለው ወቅት ሁኔታ ሀገሩን በኮፓ አሜሪካ እየወከለ ይገኛል። ምናልባት ያ ውድድር ከተቋጨና ፍጻሜውን ካገኘ በኋላ የተጫዋቹ መዳረሻ የት ይሆናል የሚለው ጉዳይ የሚታይ ይሆናል ማለት ነው። ተጫዋቹን ለማስፈረም ያው አርሰናል ከዩናይትድ የተሻለ ቁመና ላይ እንደሚገኝ ግን የጊቭሚ ስፖርት መረጃ ያመላክታል። አንደኛ አርሰናል የአውሮፓ ሻምፒዮንስ ተሳታፊ መሆናቸው ነው። ሁለተኛው ደግሞ በርከት ያለ ገንዘብ መድበው እየተንቀሳቀሱ የመገኘት ሚናቸው ከፍተኛ ነው። በተለይ ደግሞ ተጫዋቾችን ለማስፈረም ያው በአውሮፓ ሻምፒየንስ ሊግና በፕሪሚየር ሊጉ ሁለት ደረጃን ይዘው ያጠናቀቁበት ገንዘብ ይበልጥ የተሻለ በዝውውር መስኮቱ ላይ ነቃ ባለመልኩ እንዲንቀሳቀሱ ያስችላቸዋል ተብሎ ይገመታል። ሁለቱም ክለቦች ግን አማካይ መስመራቸውን ለማጠናከር ገቢውን እያማተሩ ይገኛሉ። ሁለቱም ክለቦች ደግሞ እስካሁን አንድም ተጫዋች ወደ ስብስባቸው እንዳልቀላቀሉ መመልከት ይቻላል። ኡጋርቴን ለማስፈረም ግን ተፈጧል። የትኛውስ ክለብ ተጫዋቹን ለማስፈረም የሚደረገው ጥረት ፍሬያማ ይሆንለታል የሚለው ጉዳይ በክረምቱ የዝውውር መስኮት ላይ ከሚጠበቁ አበይት ጉዳዮች መካከል በዋናነት ይጠቀሳል። ከዛ ውጪ ቡካዮ ሳካ ተከላካይ ሆኖ ይጫወት በተባለው ሀሳብ ላይ ራሱ ተጫዋቹ ምላሽ ሰጥቶበታል። እጅግ ድብርትና ድባቴን የሚያመጣው የጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን ያጫወት ስልት አሁን 90 ደቂቃውን የእንግሊዝ ብሔራዊ ቡድንን ቁጭ ብሎ መጨረስ አሰልቺ እንደሆነ መመልከት ይቻላል። አሁንም በውዝግቦች በትችቶች እያለፈ ይገኛል እያንዳንዱ የእንግሊዝ ብሔራዊ ቡድን ጨዋታ ማለት ነው። ተጫዋቾቿ፣ አሰልጣኙ፣ ኮቺንግ ስታፉ ማይወረፍ የለም። የቡድን አባላት በተለይ ደግሞ በአጠቃላይ ቡድኑ አምበል ሃሪኬን
ትችት ብቻ ለእንግሊዝ ብሔራዊ ቡድን መፍትሄ አይሆንም። ሲሆን ሲሆን ብታበረታቱን የተሻለ ነው። ፖዚቲቭ ኢነርጂ ብትሰጡን የተሻለ ነው። ማንም ያልሰራውን ገድል ለመስራት ነው ጥረት እያደረገን ያለ ነው። እንደዚህ አይነት ትችቶች አስፈላጊ አይደሉም። እናንተ ተጫዋች በሆናችሁበት ሰዓት ላይ ማሳካት ያልቻላችሁትን እኛ ለማሳካት ጥረት እያደረግን ነው የምንገኘው። ሲሆን ሲሆን ብትረዱን፣ ብታግዙን፣ ብታበረታቱን ጥሩ ነው። ምክንያቱም ደግሞ ትችት ብቻውን ምንም ትርጉም ስለሌለው የሚል ሀሳብ ሰጥቶ እንደነበር የሚታወቅ ጉዳይ ነው። በተለይ ደግሞ ጋሪ ሊንከርን ጨምሮ ለፖል ስኮልስ በርካታ ፐንዲቶች ይህንን ምላሽ እንደሰጠ ይታወሳል። አርሰናል አንጋፋ የአጥቂ መስመር ተጫዋች የሆነው ኢያን ራይት በአሁኑ ሰዓት ላይ በፐንዲትነት በስካይ ስፖርት ላይ እንዲሁም ደግሞ ማች ኦፍ ደ ዴይ ላይም ሲሰራ እናውቀዋለን። በአርሰናል ደጋፊዎች ከሚወደዱና ትክክለኛና መሰረታዊ የሚባሉ ሀሳቦችን በመሰንዘር በተለይ ደግሞ ከትችት ይልቅ መፍትሄ ሀሳቦችንም የሚያስቀድም ግለሰብ እንደሆነ ይታወቃል። ታዲያ የእንግሊዝ ብሔራዊ ቡድን በዚህ በአውሮፓ ዋንጫ ላይ ምንም አሳማኝ ባልሆነ መልኩ ማለት ነው ወይም ደግሞ ምንም አይነት አሳማኝ ኮንቪንሲንግ ያልሆነ የአጨዋወት ስልት በመጠቀም አንድ ጨዋታ 1-0 በሆነ ጠባብ ውጤት በማሸነፍ ሰርቢያን ማለት ነው፣ ከዛ ውጪ የሉትን ሁለት ቀሪ ጨዋታዎች አቻ ውጤት በማጠናቀቅ በአምስት ነጥብ ምድባቸውን በበላይነት ቢያጠናቀቁም ቀደም ብዬ እንዳነሳሁት በጣም አሰልቺና አዝግ ሊባል የሚችል ምንድን ነው ሊያደርጉ የፈለጉት የሚለው ግልጽ ያልሆነ የአጨዋወት ስልት የሚጠቀሙና አንድ ጎል ብቻ ሲያስቆጥር ለመከላከል ጥረት የሚያደርግ ስብስብ ሆነው እየተመለከት ነው እንገኛለን። ከስሎቬኒያና ከዴንማርክ ጋርም ተመሳሳይ በሆነ መልኩ ያየነው ነገር ስላለ ማለት ነው እና ኢያን ራይት ቡካዮ ሳካ ቦታውን ለቆ የሉክ ሾውን ቦታ ማለትም የግራ መስመር ተመላላሽ የተከላካይ ስፍራ ሆኖ ብንመለከተው እና ፓልመር ደግሞ የቡካዮ ሳካን ቦታ ማለትም የቀኝ ክንፍ አጥቂ መስመሩን ቢመራ ትልቅ ለውጦች ይኖራሉ የሚል ሀሳብ ሰጥቶ ነበር። ይህ ሀሳብ በጣም መነጋገሪያ ሆኗል። ይሄ የፓልመር ከሳካ ይሻላል የሚል ሳቤ አይደለም፣ ለብሔራዊ ቡድን የተሻለ ውጤት ለማሰብ መከፈል ያለበት መስዋዕትነትን መክፈል ነው ከሚል ሀሳብ ጋር በተያያዘ ነው ይህንን መልእክት የሚያስተላልፈው የሚል ሀሳብ ሰጥቶ ነበር። ይህ ሀሳብ ደግሞ ብዙ ውዝግቦችን አስነስቷል እና ፊል ፎደን ለእንግሊዝ በአጠቃላይ ባደረጉት ጨዋታ ማለት 37 ጨዋታ አድርጓል። ፊል ፎደን ለእንግሊዝ ብሔራዊ ቡድን 4 ጎል አለው። ቤሊንጋም 32 ጨዋታ አድርጓል፣ 4 ጎል ነው ያለው። ቡካዮ ሳካ ለእንግሊዝ ባደረገው 36 ጨዋታ 11 ጎል ነው ያለው እና በጣም አንደር አፕሪሺየትድ ከሚሆኑ እና የሚሰሩት ስራ ከመጤፍ ከማይቆጠሩ ከማይደነቁ ተጫዋቾች መካከል ሳካ አንዱ ነው። ሲያጠፋ ብቻ ነው የዘረኝነት ጥቃት ለማድረስ የሚሯሯጡት የእንግሊዝ ብሔራዊ ቡድን በአጠቃላይ የእንግሊዝ ስብስብ የሶስት ዋና ብስት ደጋፊዎች ማለት ነው። መፍትሄው ቁጥራዊ መረጃው እንደሚያመላክተው ነው። ለሀገራቸው ልዩነት መፍጠር ያቃታቸው እንደነ ፎደን አይነት ተጫዋቾችን አስቀምጦ ሳካ ባለበት ቦታ እንዲጫወት እንዲሁም ፓልመርን ደግሞ የአስር ቁጥር ሚናን ጋሬት ሳውዝጌት ሊሰጠው የሚገባል የሚለው ሀሳብ ብዙዎችን ሚዛን ደፊ በሆነ መልኩ ያስማማ ጉዳይ ነው። ቡካዮ ሳካ በበኩሉ ሀሳብ ሰጥቷል በዚህ ጋር በተያያዘ ምክንያቱም ጉዳዩ ቫይራል የወጣ ጉዳይ ነው። ተከላካይ ሆኖ ይጫወት የሚለው ጉዳይ ብዙዎችን ሲያነጋግር የነበረ ጉዳይ እንደነበር የሚታወስ ጉዳይ ስለሆነ ማለት ነው እና ቡካዮ ሳካ አሰልጣኙ የትም ቦታ ቢያጫውተኝ ለብሔራዊ ቡድኑ መፍትሄ ከሆነ እጫወታለሁ፣ በእኔ በኩል ምንም ችግር የለውም ሲል ተደምጧል። ኢያን ራይት ደግሞ የሰጠው ሀሳብ ንጹህ ወረቀት ላይ አንድ ጥቁር ጠብታ እንዳረፈ ተደርጎ ተቆጥሮበታል ማለት ነው። በአጠቃላይ የአውሮፓ ዋንጫ ዛሬ ይፋ በሆነ መልኩ በጥሎ ማለፍ ጨዋታዎች እንደሚጀምር የሚታወቅ ጉዳይ ነው። የእንግሊዝ ብሔራዊ ቡድን ደግሞ ነገ ምሽት አንድ ሰዓት ሲል ማለት ነው ከስሎቫኪያ ጋር ጨዋታቸውን የሚያከናውን ይሆናል። ስሎቫኪያ በራሷ ምድብ ላይ ማለት ነው ቤልጅየምን ያሸነፈች ብሔራዊ ቡድን መሆኗ መዘንጋት መቻል የለበትም። እና ሚሊያን ሽክሪኒያር አይነት የተከላካይ ስፍራ ተጫዋቾች፣ ከዛ ውጪ ግብ ጠባቂዋ ራሱ ያን ኦብላክ በጣም ብዙ ልምድ ያለውና አንጋፋ እንዲሁም ስመጥር ድንቅ ብቃት ያለ የግብ ጠባቂ ነው። ከዛ ውጪ እንደነ ሎቦትካ አይነት የአጥቂ አማካይ መስመር ተጫዋቾች ያሉበት ስብስብ መሆኑ መዘንጋት መቻል የለበትም እና ለእንግሊዝ ቀላል ፈተና ይሆናሉ ተብሎ አይገመትም። ይህ ጨዋታ ምሽት አንድ ሰዓት ይጀምራል። ጋሬት ሳውዝጌትስ በዚህ ጨዋታ ላይ ምን አይነት የጨዋታ ቅርጾችን ይዞ ወደ ሜዳ ይገባል የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ለዛሬ ያዝናችሁ ስፖርት መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።